ማን ከሳሽ ማን ተከሳሽ እንደሆነ ታስረዱ ትችላላችሁ? እንዴ? እዚህ ተከላላ ምን ታይ? ያልመጡ በውክልና የታዩ ብዙ ሰዎች ከሳሽ አሉ። የሚከሰስ ደግሞ ናይክ የተባለ ፋሽስት ፈረንጅ። ፋሽስት ማንም የለም። ይቀርታ። እሱ ነው። ስነ ስርዓት ያላችሁት ፖሊስ ጣቢያ እንጂ አባሬ ገበያ ውስጥ አይደለም። ውይ! ፖሊስ ይይ አባሬ ገበያ እኮ ለልማት ተነሽ ብለው እኮ የተሰፈር ወስደው እንደታሉት ባሮ እኮ ነው ቦታው። አትይኝ ልሙት ልል? አላባሳችሁ ንግባባ ለምሳሌ ነው። ተረጋግቶ የሚያስረዳኝ አንድ ሰው ይኖራል? እኔ አስረዳለሁ። አለም በፖሊስ ጣቢያ ቀበቶ እኔ አስረዳለሁ። የኔ እናት እኔ ላስረዳ ፖሊስ የለም። እኔ ማስረዳው ፖሊስ የስንዱ የስንዱ ልጅ የከድር ወክልና በጀ። ስለዚህ እኔ ማስረዳት ያለብኝ እንዴ? እንዴት አይነት ነገር ነው የተካልኩት የተበደልኩት? እኔ ያለው ማን እኔ ያስረዳል? እኛ ተካልን እንዴ? መልሽልኛ። እኛ ተበደልን። ይቅርታ እባክዎት፣ እርሶ ምራቆትን ወጥ ያደረጉ ትልቅ ሰው ስለሆነ እርሶ ሊያስረዱ ይችላሉ። በጣም አመሰግናለሁ ስለ አክብሮትሽ። በእውነት መንገሻ እባላለሁ። በሀገሬ ኢትዮጵያ ተሰሜን እስተ ደቡብ ተምዕራብ እስተ ምስራቅ ላለፉት 42 ዓመታት የሀገሪቱን ታዳጊና የነገ አረራ ፍሬዎችን ተማሪዎችን በኑሮ ዘዴ ሳስጠና ሳስተምር የነበርኩ የአራተኛ ክፍል መምህር ነኝ። በእውነት በእውነት አስተምር ያለው ለዚህ ነዋ። ወፍጮ ቤቴን አዘግተው ጉድ የሰሩ። እባካችሁ በዚህ ሁኔታ መነጋገር ስለማንችል አንድ ባንድ ትገቡልኛላችሁ። ቢሮውን ለቃችሁ ውጡ ነው ያልኩት። በተራ በተራ ልንጠራ? አዎ፣ አንድ ላይ ሆነን ነው ያልኩት። ስንጠራ ውጡ ውጡ። እኛ በራቃችሁ ውጡ ያልኩት ስላለኝ የተናገርኩት ነገር እሱን አያካስተም። ምኑ? ቢሮውን ለቃችሁ ውጡ ያልኩት ትእዛዝ። ሁላችሁም እኮ ነው ያልሽ። ሁላችሁም ደግሞ እኔን አይጠቅስም እኮ። ይኸውልሽ የኔ ልጅ ስፔሻል የሚባል ሰው አለ። ይቀጣ ሰው በሰውነት እኮ ነው። እሺ ግን እንደው የኔ ወለን እንደው ፖሊስዬ ማረግሽ ምንድን ነው? ምን ያደርግሎታል እሱ? ለዛ ነው ማለት ነው የኔ ንግግር ያልገባሽ። ግድ የለም ሻለቃ ላሻ ስትሆኚ ያኔ ንግግሬ ይገባሻል። ይኸውልሽ ንግግር እኮ በአንድ ጊዜ እኮ አይገባም። ስቴፕ ባል ስቴፕ የሚባል ነገር አለ። ያኔ በቃ ጥሩ ስሞትን ማልበል ተታለልኩ ተዘረፍኩ። የሚገርም ስም ነው። እሺ ወይዘሮ ወይስ ወይዘሪት? ምን ነው አንቺ መንገሻን የመሰለ ዝግባ ባል እያለኝ ወይዘሪት ምትይ? እኔን አሮጅቷን ለማን ልድሪ ነው? ጥሩ ወይዘሮ ተታለልኩ። ምንድን ስም ማን ነው ያልሽ? ወይዘሮ ተታለልኩ ነው ያለኝ። አለ ወጣኝ ስም ይሄ ነው አልኩኝ። ምንድን ነው ምትይው አንቺ? ይቅርታ ስሞትን ማን ልበል ብዬ ስጠይቁት እኮ ወይዘሮ ተታለልኩ አሉኝ። ይኳራል እንዴ? አቤት አቤት ግን እኔ የምለው እንዲሁ ግራ ገብቷችሁ ሰውን ግራ የምታጋቡት ምን ሆናችሁ ነው? ተበደልን ብለን መጣ ማለት ምን የመሰለ ስም ያለኝ ሴት እኮ ነው። አለምነሽ አስማማው በለጠ ዘርፉ ነው ዘርፉ። በቃ ሌላው ይቅር ግድ የለም የእነዚህ ሰዎች ሁሉ ዘር እኮ ነው። ምን ትላለች እች? እሺ አለመግባባት ይሆናል ወይዘሮ አለምነሽ። እሺ ጉዳዩን ቀስ ብለው ያስረዱኝ ይችላሉ? እንዴት ብዬ እንዴት ብዬ ገልጬ ጨርሷል። አንድ ጠጉረ ልውጥ ፈረንጅ መጥቶ ሰፈራችን ቤቴ ኑሮዬ እንደ ጉሽ ጠላ በጠበጠው እኮ በጠበጠው። ጠጉረ ልውጡ ሲገባ እናንተ የት ነበራችሁ? ይህ ጥያቄ ለኔ ነው እንዴ? እናንተ ጠጉረ ልውጥ ገብቶ ሲያምሰን የት ነበራችሁና? ይቅርታ አይነ መቤት፣ ሁላችንም ለሰፈራችን የጸጥታ አካል ነን። በዛ ላይ እኛ ሚኒሻ አይደለንም። ነው እንዴ? አጥፍቻለሁ። አለማወቅ ደግሞ ኃጢአት አለ። ጥሩ ጉዳዩትን ሊያስረዱኝ ይችላሉ? ማንን ነው መክሰስ የፈለጉት? ይሄንም ትጠይቅኛለሽ እንዴ? ወንጀለኛ እናንተ አታውቁም እንዴ? ምን ማለት ነው? እኛ እንዴት ማወቅ እንችላለን ካልነገሩ? ደግሞ እሱም ያስፈልጋል። ማይክ ማይክ ይብለው
እንዲሁ ስሙን አልቃሽ ጥራውና ማይክ ያባቱ ስም ወሽ ይጣባቱ ማስካውን አልተገኘም የታባቱ አባቴ የለም እንኳን ምን ያልተጣራ በምን ምክንያት የ ይሄንም እንዴት ነው የምትጠይቂኝ ይሄን እናንተ አጣርታችሁ ድረሱ እኮ ነው ይቅርታ እናት ፖሊሲዬ ለካ ምንሽ አይደለም ብላችኋል ግድ የለም ያባቱን ስም እኔ አፈላልጄ መጥቼ ላንቺ ነግርሻለሁ ጥሩ አባኮትን ቀያ ልጅ አስገቡልኝ እርሶን ስንፈልግን ጠራውታለሁ ወይ ፖሊሲዬ የትኛዋን ቀይ? የዛሬ ሴት እኮ ሁሉ ቀይ እኮ ነው ማታንም የትኛዋን ቀይ? አይኗ ጎላ ጎላ ያለችው። ወይ ወይ አሁንም እናታለን። የዘንድሮ ልጆች እኮ አይናቸው ፈጣጣው ነው ቆሮ ተፈጣው የቀሩ ፈጣጣው ነው የቀሩ። ሁሉ እኮ አይኑ ፈጣጣ ነው እናታ ፈጣጣ እኮ ነው። አይለምንከ እባኮት እንደርሶ ቀላ ብላ ረዘም ያለችው ልጅ ጠሩልኝ። አሃ አሁን ጥሩ ተናገርሽ። ስለዚህ ረዘምም ጠርም ያለቻለች ማለት ነው። ረጅሟን ነው ተራጅሟን እሺ ተራጅሟን ሩቁ ተራጅ ጥሩ ሰው ሽናት ይሶስ ታፋጭ እሺ ተዘገፍኩ የማንንም ቁጭ በሎ እኔ ሻሻ ይስራል ፈረንጅ ነው አረ የራስ ያገር ዜጋ ናት መጣች ላገባ ነው የማገባው ደግሞ ፈረንጅ ነው የገንዘብ ችግር የለብኝም ስትለኝ እኔ ደግሞ ጥሩ ዘመድ አገኘው ብዬ ከሱቄ ጫማይን አውጥቼ መስጠት የራይድ ከፍዬ የራይድ ሳም እንዳትቀበላት እሺ ስትመለስ ነው ጋር ነው ኖ ኖ ኖ ኖ ችግር የለም እኔ ከፍላለሁ እንዴ ምን ማለት ቆር የለም እንዴ እንዳልኩ እሺ እሺ አትሩጥ አንጋጥ ያለው ማን ነበር ወይ ዘዳሪ ወጥ ቀያሪ ማርሽ ስቂ ድረስ ትልኝ ከመስገን ከዛ በኋላ ሲደውልላት ምን ብትለኝ ጥሩ ነው ሰርጉን ትቻዋለህ አለችሽ ያራዳለች ግቢለት ምን ነው እናንተ በዱላ እንጂ በፊሳት ገቡም እንዴ? ትንሽ መስመርሽን ያለፍሻል መሰለሽ? ሶሪ። እሺ ማን ነው መክሰስ የፈለግሽው? አይና ለምን? በምን ምክንያት? ጫማዬን ከሱቅ ይወስዳለች። የራይድ ደግሞ 300 ብር አጭበርብራ አስከፍላኛለች። ማስረጃ አለሽ? እንዴ? እየነገርኩሽ አይደል እንዴ? የወረቀት ወይ የሰው ማስረጃ አለሽ? ወይኔ በማማሙት። የሰውና የጽሑፍ ማስረጃ ከሌለኝ አታምንኝም ማለት ነው? እኛ ብናምንሽም በህጉ ተቀባይ መታገኝ እሺ እሺ ምን አድርጌ ብለሽ ተመክሪኛለሽ እንደውም ታይ ጸግሯን እንዲ ነጭቼ የዝንጀሮ ቅርብ አላስ መስራት ሰው እንዳትይ ያኔ ማስረጃ ስለሚኖር እንጠይቅሻለን ማለት ነው ለማንኛውም አይና ለምን ታስገቢልኝ አይና ለምን ጋሻ አባላሉ ማን ጠየቀሽ ተደጋጋሚና ስልች ጥያቄያችሁ ነው ለቢሮአችሁ እንደበኛለሽ እዚህ እንኳን መጥቻላከ ኮልፌ ሁለቴ ላፍቶ አምስቴ ወሪ ደግሞ 11 ጊዜ ታሰረ የምትፈታው በምን ምክንያት? እሱ ለምናገር ግዴታ የለብኝ። ፖሊስ ነኝ። ለምጠይቅሽ ጥያቄ ተገቢው መልስ መስጠት ግዴታሽ። ያለመመለስም መብት እንዳለኝ ደግሞ አውቃለሁ። ጥሩ። የሰው ጫማ ያላጋባስ ልሻል? የራይድ ትራንስፖርት ሲያላጋባስ ከፍለሻል? ማስረጃ አለሽ? ከሳሽን ይቻለሽ? ከሳሽ እንዳለኝ አላውቅም ነበር። እኔ ልከስ እንጂ ልከሰስ አልመጣሁ። ጥሩ። በተከሰሱበት ይዳኛሉ። ማን እንደሚከሱት? ማይክ ይባላል ማይክ የሚባል ዱርዬ ሊባል የሰረቆትን ነገር በዝርዝር ሊያስረዱን ይችላሉ እንዴ እድሜ ገንዘብ ህይወቴ ነው ምስክርቅል ያደረገው ለዚህም ደው ማስረጃ ያስፈልጎታል ሐሳቦትን በአግባብ ማስረዳትና ማስረጃ ማጠናከር ይኖርበታል ከጋብቻ በፊት ወደ ቤት አልወስድሽም ብሎ በየሆቴሉ ሳይንከራተኝ ነበርበት ይሄው ማስረጃ ያሁን የሆቴሉ ሪሲት ያዝንበት ነው አዎ እነዚህ ሪሲቶች በተለያየ ጊዜ ያዛችሁባቸውን አልጋ ቤቶች ጌስት ሃውሶች ሆቴሎች ያስረዳል ግን አንድም በስማቸው የተመዘገበ ማስረጃ የለም አንድ ዲፕሎማት ነኝ ለኔ ስመሆኑ ጥሩ አይደለም ብሎ ነው ያታለለኝ በሚገርም ሁኔታ ግን በዚህ ልክ ያላያችሁት ሆቴል የለም አንድ ከደሴ እስከ ከሚሴ ከናዝሬት እስከ ጅማ ምን ያህል ሄድንበት ቦታ አለ የሰው ማስረጃ ማለቴ አልጋ ስትይዙ ያያያዛችሁ ሰው ሪሴፕሽኖች ያስተናገዷችሁ ሆቴል ላይ ወይተሮች እና የምታገኙበት ምንጭ ከመላ ሀገሪቱ እንድታርገ ነው ሰበስበው በነገራችሁ ላይ ፖሊስ ቶጎዎች አለም ወስዶኛል ጥሩ በተከሰሱበት ይዳኛሉ በከሰሱበት ደግሞ ፍትህ ያገኛሉ አባኮትን ባኖፍቱ ቤት ልጠሩልኝ ይችላሉ በከሰሱ ጣራ
እኔ ምለው ፖሊስ እርሶ የሚሉት እኔ እልም ያልኩ ወንጀለኛ ነኝ በባለቤቴና በልጆቼ ላይ የሰራሁት ግፍ እንዲና እንዲ ተብሎ የሚዘረዘር አይደለም በገዛ እጄ ወፍጮ ቤቴ ለበላተኛ አስበላሁኝ ደና ስራ አገኘው ብዬ ስንገበገብ ወገቤን ብለው ነው የጣሉኝ አልመጡብኝ አልደረሱብኝ ራሴ ነኝ ጠርቼ የተበላሁት እንግዲህ እናቴ የኔ ታሪክ ይሄ ነው ወንድም የከድርም ደሞ መልእክት ልኮኛል ላቶ ከድርም ይሆን የውልክልናሉት ምን ለከድር ብቻ ለስንዱ ልጅ ሁሉም ያው አስፈረመው ወረቀት ሰጥተውኛል ይቀርታ ይሄ ሰፈሩ በህጋዊ መንገድ ከሆነና ማስጀት ፍራራማችሁ ተከለ ያስፈልጋል የለኝም እሱ ነገር ግን የላኩኝን መልእክት እኮ ልሰምኝ ይገባል እኔ ልስማው ችግር የለውም ግን በህጉ ደረጃ ተቀባይነት አያገኝም የውልሽ የኔ እህት ቢያንስ የላኩኝን መልእክት ልትሰምኝ ይገባል ነው ምልሽ እሺ ያቶ ከድርን ይቀጥሉ የውልሽ ከድር እንዳለ እኔ በደግነት ተነሳስቼ እኔ ወንድሞቼ ልርዳብዬ ሱቄን ያለውን ነገር ሁሉ አጣርቼ ሰጥቼ ባዶ እጄን ቀረው ተበላው ከዚህ የተነሳ ሱቄን ዘግቼ ወደ ሀገር ቤት ሄጄ ከከብቶቼ ጋር እየኖርኩን ያለውት በዚህ መካካድ በሰለጠነበት ዓለም ላይ ሆነን ሰዎች እንደ አውሬ ባህሪያቸውን እየቀያየሩ መኖር ስላልቻልኩ ሱቄን ዘግቼ ሄጃለሁ ፍርድ ካለ ከናንተ ከሌለም ደግሞ ከእግዚአብሔር እጠብቃለሁ ነው ያለው ወይዘሮ ስንዱና ልጆቻቸውስ? ልጅቱ እንኳን ከከዋለው ነው ምትለው። እዚህ ፍትህ ስለማላገኝ በገዛ እጄ ደሜ በቀላለው ነው ምትለው። ምክንያቱም ብቻዬን ስንቀሳቀስ ታዩኝ መንጋ እንደምትሉኝ ያውቃለሁ። ቢሆንም ግን የፈለገ ብትሉ እኔ ግድ አይሰጠኝም ነው ያለቻለች። ወይዘሮ ስንዱ አንድ ቀን ቤተስካን ሄጄ ስብከት ሰማሁኝ። ኤልያስ የሚባል ነብይ በእስራኤል ሀገር ነበር። እስራኤል ሀገር ላይ ረሃብ በተነሳ ጊዜ ወደ አንዲት ሴት ሄደና የቀራትን ለሷና ለልጇ የቀራትን አንዴ ተጋግራ የምትበላ ዱቄት ጋግሪልኝ ብሏት ጋግራለት በላ። ከዛ በኋላ በረሃቡ ዘመን ሁሉ የሚሆን በረከት ከእግዚአብሔር ዘንድ ተለቀቀላቸው። በዛ 3 አመት ተኩል አንድ ቀን ሳይቸገሩ ሴትዮቷና ልጅየው ሳይራቡ ህዝብ እየተራበ እነሱ ግን ከእግዚአብሔር በረከት የተነሳ ቤታቸው ሙሉ ሆነ። ያንን የረሃብ ዘመን አለፉት የሚል ስብከሰብቼ መልቼ ያለችኝን አንዲት እንጀራ ከልጄና ከኔ አፍ ነጥቄ ተበላው እያለች ነው ያለችው። እኛማ ለመፍረድ ዝግጁ ነን፣ ህጉ ያገዘን አይደለም እንጂ ከሰለጠነ ሀገር መጥቶ የደሃን እንጀራ ቀምቶ ከመብላት በላይ ወንጀል የለም። ለማንኛውም ማስረጃ አላት? የምን ማስረጃ? የሰው ወይንም የጽሑፍ ማስረጃ እንዴ? አንድ እንጀራ በሚጥሚጣ አበላውት ብላ ነው የምታስፈርመው? እንዴት አይነት ፍርድ ገምድልነት ነው ነገሩ? ከልብ ያዝኛለሁ። ጉዳያችሁ ተከታትዬ ለበላይ አካል አቀርባለሁ። ለማንኛውም እባክህ ተረኞቹን ታስገባለህ? እሺ። ሰላም ነው? እግዚአብሔር ይመስገን። ይኸውልሽ በጋብቻ ላይ ጋብቻ ተፈጽሞብናል። የጋብቻ ማረጋገጫ ሰርተፍኬት አላችሁ? አይ ሰርተፍኬት ማለቴ የማዘጋጃ ቤት ፊርማ ከየት ይመጣል? አልገባኝም። ገና እኮ ጮኛ እያለን የቀለደብን። ይኸውልሽ እኔን ጓደኛዬን አይንዬን አገባችኋለሁ ብሎ ይህ ወንበዴ ፈረንጅ ተጫወተብን። ማለት ሶስታችሁ እርስ በርስ እንዴ? ጓደኛሞች እኮ ነን፣ የልጅነት ጓደኛሞች። ይኸውልሽ አይንዬ የሰርጓን ቀን ቆርጣ ሚዜዎቿ ልታረገ ስትል እኮ ነው ይህ ሁሉ ጉድ የሰማ ነው። ያኔ ሁሉ ነገር የተዘረገው። ቆይ ቆንጅት በማልቀስ አይሆንም፣ በርታ በይና ቀስ ብለሽ አስረጅ። ይኸውልሽ የኔንም የጓደኛዬንም ገንዘብ በልቶ፣ እኔ ግን ብሩ አይደለም የሚያሳስበኝ፣ የሚያንገበግበኝ ክብሬ ነው። የመጀመሪያ እኮ ነው የመጨረሻ ይሆናል ብዬ ሳስብ ነው እንደዚህ ጉድ ያደረገኝ። ወይኔ ሳሚዬ፣ የአገሬ ልጅ እሱን ረግጬ እጄ ነው እንደዚህ ጉድ የሆንኩት። ከጥፋትሽ ከተማርሽ እኮ ከእሱም ጋር ቢሆን ይቅርታ ጠይቀሽ አብራችሁ ትመለሳላችሁ። አይመስለኝም። እሱ እኮ አሁን ጥር ላይ ድል ባለ ሰርግ አግብቷል፣ ለዛውም የኮሌጅ ጓደኛዬ። በቃ ተረጋጊ። ወይ ተረጋጊ። ያልተነካ ግልግል ያውቃል ትጥልቻ ወይ አሌክሳንድሩ እንጂ ምን
ይኸውልሽ ቆንጆ ከግቢያችን ውጭ ቆንጆ ትንሽ መናፈሻለች። እዛ እጅና ትንሽ አየሩሰች ይሮ እንዲህ ያለ የተከበረ የሀገሪቱ ፖሊስ ሰራዊት ቢሮ ተመጥቶ ዝም ብሎ እኮ አይቀመጥ ፈቃዳል። ይቅርታ ጮኛ የመስልክ ልመልስ እንዴ? መልሽ እንጂ መልሽ መልሽ እንዲ። ጮኛ ማለት እኮ የወደፊት የትዳር አጋል ባል ማለት እኮ ነው እንዴ? እግዚአብሔር ለፍሬ ልልሽ መድኃኒዓለም። አሜን፣ አመሰግናለሁ። ሀይ ቤብ አለው ለኔ ባል ስራ እንዴት ነው? የትኛው ፕሮፖዛል? ምሳ በላ ግን? አንተ ግን ልትጣላኝ ነው። አባቴ ሙት አታናድ። ልትዋሸኝም አገኛለሁ። ፖሊስ መሆኔን አትርሳ። ለማንኛውም ዛሬ አዳሪ ስለሆንኩኝ በማንኛውም ሰዓት ብትደውልልኝ ታገኘኛለህ። ደግሞ በጊዜ ግባታል። እሺ ወዳ ተመስገን በእውነት ተዳር እንዲህ እንደው መናወጡ ከንቶ በቀረበት በዚህ ጊዜ እንዲህ የሚተማመኑ ሰዎች መገኘታቸው ውጭ ያይመስል ግለኛች እውነት ነው። በፍቅር መካከል ትልቁ ነገር መተማመን ነው። እኔ ደግሞ ከእኛ ወንዶች ለየት ያለ ባህሪ ስላየሁበት ነው የተማረኩለት። በእኛ ወንዶች ስትይ እጮኛሽ ኢትዮጵያ አይደለም? አዎ የደች ሰው ነው። ደች ስትይ ደች አረብ ነው? ደች አይደለም ሆላንዳዊ ነው። የታብራሪው እንጂ ምንድን ነው ወላንድ ማለት? ፈረንጅ ወይ አረብ ወይ ጃፓን ያናቸው ተበበ ጥሊያን እዚህ ብለሽ አብራሪው እንጂ? አዎ ፈረንጅ ነው። ምንድን ነው ፈረንጅ? ምን ነው እናቴ? ምን ነው እንዴ? ምን ነው እንዴ? እነዚህ ሰዎች ተቀላላ ሀገሪቱን እንዴ ቅኛ ሰዓት እንዴ? ምን ነው ፈረንጅ መሆኑ ይኔ ያላስደነግጣል እንዴ? ደርሶብኝ ነው አገኝቶኝ ነው መከራው እናቴ። ወይ እኔ እንደ ሰው የስሙ ማን ይደግሞታል? ስምን መልአክ ያወጣዋል ይባላል። አየሽ ከስሙ በመነሳት አጭበርባሪ ይሁን ደግ ሰው ይሁን መለየት ይቻላል። ጥሩ እጮኛዬ ፈርናንዶ ይባላል። ፈርናንዶ አይ እንኳን ሰምቼው አላውቅም። በእውነት እንዲህም እንዲያ ነው ለማለትም ይቸግረኛል። እንግዲህ መድኃኒዓለም ባለቤቱ እሱ የኢትዮጵያ አምላክ ይሁን። አሜን። እሺ የሚሉኝን ሰው መክሰስ ይፈልጋሉ? ድብን አድርጌ ያው ምጦር ፍርድ ቤት እንደዚህ ገጥሬው ነው እንግዲህ። ጉዳይ እኮ የጦር ፍርድ ቤት የሚያደርስ አይደለም። የጦር ፍርድ ቤት ነው እንጂ ስሚ፣ ይሄ ማንም አጭበርባሪ ሰላቶ ፈረንጅ ሀገሬን ደብሯታል። አዎ ግድ የለም። አንቺ እንግዲህ ካልቻልሽ ለእኔ ጉዳይ አትጨነቂ፣ እኔ ማረገውን አረጋለሁ። ለአንቺ ግን የኢትዮጵያ አምላክ እሱ ይርዳሽ፣ እግዚአብሔር ይርዳሽ። አንተ ማይክ የተባልክ ግፈኛ ፈረንጅ እንዲማ እንላቀቅ፣ እንገናኛለን። የወጣቶቹን ህይወት አመሰቃቅለ፣ የቤተሰቦቻቸውን ክብር አዋርደ፣ እንዲሁም ሀገሬ ላይ እርኩሰትን ዘርተማ የትም አታመጠኝ። አገኛለሁ።